ተማሪዎች እንደምን አላችሁ? ዛሬ ከባለፈው የቀጠለ ቪዲዮ ነው ማሳያችሁ። ባለፈው ከስተማይዝ የሆነ ፔጅ ነምበር እንዴት እንደምናስገባ ሪሰርች ፔፐራችሁ ላይ አሳይቻችሁ ነበር። ዛሬ ደግሞ ሊስት ኦፍ ቴብል ኤንድ ሊስት ኦፍ ፊገር የምንላቸውን በሪሰርች ፔፐራችን ላይ እንዴት እንደምናስገባ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። ስለዚህ እነኚህ ከባለፈው የቀጠለ ቪዲዮ ነው። ያው አብረው ነው የሚሄዱት ማለት ነው። ስለ አንድ ሪሰርች ፔፐር ስንሰራ ሊስት ኦፍ ቴብል ኤንድ ሊስት ኦፍ ፊገር እንዲሁም ፔጅ ነምበር ከስተም እንዴት ተደረገ ማለት ነው ማስገባታችን ግዴታ ይሆናል ማለት ነው። ስለዚህ የኛው ከባለፈው የቀጠለ ቪዲዮ ነው። አዲስ ለሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቱን ብትጫኑ ፈጣን መረጃ ይደርሳችኋል። ቀጣይ ወደ እሱ ልሄድ ማለት ነው። ስለዚህ ቴብል ኦፍ ፊገሮችን በፔፐር ላይ ያሉትን ቴብል ኦፍ ሊስቶች እና ቴብል ኦፍ ፊገሮችን ልክ አውቶማቲክ ቴብል ኦፍ ኮንቴንት እንደምናስገባው ማለት ነው። ስለዚህ እሱን ሳስገባ ነው ማሳያችሁ ማለት ነው። ስለዚህ የኛውን የመጀመሪያውን ቪዲዮ ያላያችሁ ቀጥታ እሱን አይታችሁ ወደ እሱ ትመጣላችሁ። ከዛም አውቶማቲካሊ ሪሰርች ፔፐራችሁን ማዘጋጀት ትችላላችሁ ማለት ነው። ስለዚህ እዛ የኛው ቪዲዮ ያው ሊስት ኦፍ ቴብል ኤንድ ሊስት ኦፍ ፊገሮችን ነው ማሳያችሁ ማለት ነው። አሁን ወደ ቀጣዩ እንሂድ። ኦኬ እዚህ ጋር ሊስት ኦፍ ቴብል አለ፣ እኛው ሊስት ኦፍ ፊገር አለ ማለት ነው። ስለዚህ ሊስት ኦፍ ቴብል የምንላቸው የቴብሎችን ሊስቶች የምናስቀምጥበት ማለት ነው። ሊስት ኦፍ ፊገር የምንላቸው ደግሞ ፊገር ነክ የሆኑ ነገሮችን የምናስቀምጥበት ማለት ነው። ስለዚህ እነኚህን ከዚህ ዶክመንት ላይ እንዴት እንደምናስገባቸው ነው እንዴት how to insert in captions ካፕሽን እንዴት እንደምናስገባቸው ነው የምናየው ማለት ነው። እዚህ ጋር ኦኬ እንደምታዩት እዚህ ጋር ቴብል ኦፍ ለምሳሌ ቴብል ኦፍ ፊገር አለ 3.1 keyword used in search strategy የሚለው ማለት ነው። በዚህ ጋር እነዚህ ሌበል እናደርጋቸዋለን ማለት ቴብል ኦፍ አሁን እዚህ ፊገር ሌበል እናደርጋለን። ሌበል ቴብል 3.1 ኦኬ ቴብል 3.1 አድርገው በፊት የተቀደመውን ቀድመን እናጠፋዋለን እንደዚህ ማለት ነው። ስለዚህ እኛውን የበፊቱን አጠፋነው ቴብል 3.1 ማለት ነው። ቀጣይ ቴብል 3.2 እያልን መጀመሪያ እንሰራ እንትንላችኋለን ማለት ነው። ሳይዛቸውን እናስተካክላቸው። ሳይዛቸውን ልክ እንደዚህ እኩል እንዲሆኑ 12 አረኳቸው፣ ብላክ አረኳቸው ማለት ነው። ሳይዙን አስተካከልኩ ማለት ስለዚህ ኦኬ ሌላው ኦኬ እዚህ ጋር አሁንም ቴብል አለ። ቅድም 3.1 ነበር ያለው፣ አሁን ደግሞ 3.2 እንላለን ማለት ቴብል 3.2 እንለዋለን ማለት ነው። ስለዚህ ኢንሰርት ካፕሽን 3.2 ይሰጡናል ማለት ኒው ሌብል ቴብል 4.1 አዲስ ሌቨል ስለፈለግን ሌላ ቻፕተር ውስጥ ስለገባን ማለት ነው። ሌላ ቻፕተር ውስጥ ስለገባን 4.1 ኦኬ አሁን ሌላ ቴብል አለ 4.3 ሌቨል አለ ማለት ስለዚህ እኛውን አሁን ኢንሰርት ካፕሽን እናደርጋለን ማለት ነው። ኦኬ ኢንሰርት ካፕሽን ራሱ ስለሆነ ኦኬ እኛው እናጠፋዋለን ማለት ነው። እኛው ደግሞ 4.4 ሚል አለ። ኦኬ እኛውን እናስገባለን፣ እኛው እናጠፋዋለን ኦልዱን ማለት ነው። ስለዚህ ኦሬዲ ያስገባን ነው ማለት ነው ያለን አሁን ሊስት ኦፍ ቴብል ውስጥ እንግባና ከዛ ሪፈረንስ ላይ ነው ያለ ነው። ከዛ ኢንሰርት ቴብል ኦፍ ፊገር እንላለን ማለት ስለዚህ እዚህ ጋር ያስቀመጥናቸው እኛ ያሉ ማለት ነው። ስለዚህ ከነኚህ ነው የሚያስገባል ማለት ነው፣ ቀድሞ ያስገባናቸው ማለት ነው። ስለዚህ ካፕሽን ሌብል የሚለው ቴብል 3 ቴብል 3 modify
ሳይዛቸውን እና ፎንታቸውን አስተካከለው ማለት ነው ይሄኛው። ኦኬ ስለዚህ አሁን ቀጥታ ኢንሰርት እያደረግነው ነው ማለት ነው። ስለዚህ ስል ፖይንቷን ገባልን ማለት ነው። ስል ፖይንቷን ገባን። አሁንም ኢንሰርት ብለን አሁንም ደግሞ ፎር ላይ ነው ያለው የፎር ነው ማለት ነው። የፎር ሁሉንም ያስገባል ማለት ነው። የፎር ሁሉንም አስገባል። ቴብል ኦፍ ሊስት ኦፍ ቴብሎችን በዚህ መልኩ አስገባናቸው ማለት ነው። ስለዚህ አውቶማቲክ ናቸው እነኚህ ማለት ነው። አውቶማቲካሊ አፕዴት ማድረግ እንችላለን። ኦኬ ሊስት ኦፍ ፊገሮችንም እንደዚህ በዙ መልኩ እናስገባቸዋለን ማለት ነው። ኢንሰርት ካፕሽን ብለን ሊስት ኦፍ ፊገር ነው የምናደርጋቸው። ፊገር 4.1 ያደርገዋል ማለት ነው። ስለዚህ የድሮ እናጠፋዋለን። አሁን ሌሎች ሊስት ኦፍ ፊገሮችም አሉ። ስለዚህ እነኚህን ቀጥታ አሁን ኢንሰርት እናደርጋታለን ማለት ነው። እናጠፋታለን። አዎ አለይስ በፎር ያሉት ሊስት ኦፍ ፊገሮች እናስገባቸዋለን ማለት ነው። ስለዚህ እንደዚህ እያደረግን ሙሉ ማስገባት እንችላለን ማለት ነው። ይሄኛው ፔጅ ነምበር ያለበትን ቦታ ያሳየናል ማለት ነው። በዚህ መልኩ አፕዴት እናደርገዋለን። ፔጅ ነምበሩን ያለበትን ቦታ አፕዴት ያደርግልናል ማለት ነው። ኦልሬዲ ኢፍ there is any changes አፕዴት ማድረግ እንችላለን ማለት ነው።